ብሔራዊ ጥቅሟንና ደህንነቷ የተረጋገጠ ሀገር በመገንባት ሂደት የምሁራን ሚና በሚል ሀገር አቀፍ የምሁራን የምክክር መድረክ እየተካሄደ ነው። ውይይቱ ላይ ንግግር ያደረጉት የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌ ብሔራዊ ጥቅሟና ደህንነቷ የተረጋገጠ ኢትዮጵያ የእምነት የፖለቲካና ማንኛውም ልዩነት ሳያግደን ኃላፊነታችንን ልንወጣ ይገባል ሲሉ መልእክት አስተላልፈዋል። በተለይም ምሁራን ሀገር ተረካቢ ትውልድ ላይ በከፍተኛ ኃላፊነት ሊሰሩ ይገባል ብለዋል ሚኒስትር ዴታው። የውይይቱ መነሻ ጽሑፍ ቀርቦም ውይይት እየተደረገበት ይገኛል። ውይይቱን የኮተቤ ሜትሮፖሊታን ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር ያዘጋጀው ነው። በውይይቱ ምሁራን፣ የሃይማኖት አባቶች፣ የፖለቲካ ፓርቲ ተወካዮችና ሌሎች የማህበረሰብ ክፍሎችም እየተሳተፉበት ይገኛል። እዚህ ጉዳይ ላይ እንቆያለን። ውይይቱን እየተካተለ የሚገኘው ባልደረባችን ሰሎሞን አበጋዝ ተጨማሪ ሀሳቦችን ሊያጋራን በገጽታ መስመራችን ላይ ነው የሚገኘው። ሰላም ሰለሞን፣ እንደምን ውለሃል? እስኪ በውይይቱ የተነሱ ዋና ዋና ሀሳቦች እንደምን ያሉ ናቸው? በተለይ ብሔራዊ ጥቅሟና ደህንነቷ የተረጋገጠ ሀገር በመገንባት ረገድ የምሁራን ሚና በምን አይነት መንገድ መገለጥ አለበት ተባለ? ዋነኝነት እንግዲህ ሰለሞን፣ አንተም ስጠቅስ እንደነበረው በአጭር ዜናው በሀገራዊ ግንባታም እንዲሁም ደግሞ ብሔራዊ ጥቅሟንና ደህንነቷን በማረጋገጥ ረገድ እንግዲህ የምሁራን ሚና በጣም ከፍተኛ ሊሆን ይገባል የሚል ነው እንግዲህ በውይይቱ ላይ በስፋት እየተነሳ የሚገኘው። ሶስት ጥናታዊ ጽሁፍ ወይም ደግሞ ለውይይት መነሻ ጽሁፎች ቀርበው ነበር። እንግዲህ ከአንድነትና በትውልድ ቅብብሎች ላይ ያለው ሚና የሚያመለክት እንዲሁም ደግሞ ከህዳሴ ግድብና አንድነትን የሚያስተሳስር የሚያመላክት ጽሁፍ እንዲሁም ደግሞ የሀገር በቀል እውቀቶችና ተሞክሮዎች እንዴት እናስፋ በሚል ጉዳይ ላይ እንግዲህ ጽሁፎች ቀርበው ነበር ውይይት ሲደረጉ የነበሩት። በዋነኝነት እንግዲህ ሶስቱን ጠቅለል አድርገን ስንመለከታቸው እንግዲህ ምሁራን ከዚህ በፊት እንግዲህ የአብዛኛው ማህበረሰብ ወይም ደግሞ የበፊቱ ትውልድ ማለት ይቻላል ሀገርን የገነባ ወይም ደግሞ አሁን ሀገር እንድትቆም ያደረገው በርካታ ስራዎችን በመስራት የህይወት መስዋዕትነት ጭምር በመክፈል ነው። የበፊቱ ትውልድ ደግሞ በዋነኝነት የቂም በቀልን ወደኋላ ጥሎ በተለይ ደግሞ ጠላት ሀገርን ለመውረር ጥረት ባደረገበት ወቅት ለመመከት የቻለበት መንገድ አለ። ነገር ግን አሁን በምንመለከትበት ጊዜ ነባራዊ ሁኔታው እነዚህ ነገሮች የሉም። ቂም በቀሎች በስፋት እየተንሰራፉ ነው የመጡት። ከዚያ ባለፈ ደግሞ ምሁራን የበይ ተመልካች ሆኗል ወይም ደግሞ ስራቸውን ብቻ መስራት ነው እንጂ በሀገሪቱ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ በስፋት እየተንቀሳቀሱ አይደሉም ከአንዳንዶቹ ውጭ በሚል በስፋት እየተነሳ ነው የሚገኘው። እንግዲህ ሌላው ደግሞ ሀገር በቀል እውቀቶች ናቸው። ሀገር በቀል እውቀቶች ስንል እንግዲህ ሀገሪቱን እስካሁን ድረስ በማድረስ ረገድ ትልቅ ስራዎች እየተሰሩባቸው መምጣታቸውንና አሁንም ሀገር እንድትቆምና በአንድነት እንድንኖር ከዳኝነቱ አንጻር የግጭት አፈታት ዘዴዎችን ጨምሮ እንግዲህ በርካታ ስራዎች ተሰርተዋል። ነገር ግን አሁን እነዚህ እየደበዘዙ መጥቷል። እንግዲህ ለእነዚህ በርካታ ምክንያቶች ቢነሳም አሁን ግን ልንሰራ የሚገባው እነዚህን ተሞክሮዎች በማስፋት ረገድ ደግሞ ምሁራን ትልቅ ኃላፊነት አለባቸውና በምርምራቸው ውስጥ በማካተት ሀገር በቀሉና ዘመናዊ አስተዳደሩንም ስራ ሊሰራበት ይገባል የሚል ሀሳቦች ተነስተዋል በስፋት። እንግዲህ አሁን ያለንበት ወቅት ደግሞ ሀገሪቱ በበርካታ ፈተናዎች ውስጥ የወደቀች ነች። እነዚህን ፈተናዎች ለመሻገር ደግሞ በርካታ የህብረተሰብ ክፍል መላው ኢትዮጵያውያን ሊሳተፉበት የሚገባ ቢሆንም ምሁራን ደግሞ ትልቅ ኃላፊነት አለባቸውና የራሳቸውን ድርሻ ሊወጡ ይገባሉ። በጣም ርቀው ወይም ደግሞ በጉዳይ ላይ ጣልቃ ላለመግባት የሚሸሹበትን ጉዳይ መተው ይጠበቅባቸዋል። በፖለቲካው ማህበራዊና ኢኮኖሚያዊ ጉዳዮች ላይ ደግሞ የድርሻቸውን ሊወጡ ይገባሉ። እንግዲህ ኢትዮጵያ በዋነኝነት እስከዛሬ የተሻገረችባቸው አንድነትና በተባበረ ክንድ ነው የሚል ሀሳቦች ተነስተዋል። እንግዲህ አቶ ዶክተር ሳሙኤል ክፍሌ የሳይንስና ከፍተኛ ትምህርት ሚኒስትር ዴታው በዋነኝነት ሁለት ጉዳዮችን አስቀምጠዋል። አንዱ አሁን የገጠመንን ፈተናዎች ለመወጣት ምሁራኖች በአንድ በኩል በስራዎቻቸው መካከል ጠንካራ ስራዎችን መስራት አለባቸው የሚል ነው። ሁለተኛ ደግሞ በቀጣዩ ትውልድና ለሀገር ተረካቢው ትውልድ በመቅረጽ ረገድ ሰፊ ስራ መስራት አለበት። አሁን ያለነው የግሎባላይዜሽን ወይም ደግሞ የሉዓላዊነት ዘመን ደግሞ ይህንን ስራ ማሰራት ስለሚችል ከኢትዮጵያ አልፎ በውጭ ሀገራትም ጭምር ልንሰራ ይገባል። ኢትዮጵያን በመገንባት ረገድ ሰፊ ስራ ይጠበቃል ብሏል። እንግዲህ የኮተቤ ሜትሮፖሊታን ዩኒቨርሲቲ ፕሬዚዳንት ዶክተር ብርሃነ መስቀል ጠና ደግሞ ይህን አንድነት ያመጡ ትውልዶችን አሁን መዘከር ብቻ ሳይሆን አንድነትን የሚያጠናክሩ ስራዎችን ልንሰራ ይገባል፣ ይህ ደግሞ የምሁራን ኃላፊነት በሰፊው ሊንጸባረቅ ይገባል የሚል ሀሳቦች ተነስተዋል። እንግዲህ ሀገርን እንዴት ማሻገር አለብን? አሁን የገጠመንን ችግር ደግሞ በዋነኝነት በተባበረ ክንድ መቅረፍ ቢገባም ምሁራኖች ሰፊ ተሳትፎና ድርሻ ሊኖራቸው ይገባል የሚል በስፋት ሀሳቦች እየተነሱ ነው የሚገኙት። የተወያዮችም ደግሞ ከተለያዩ አካባቢዎች የተውጣጡ የዩኒቨርሲቲ ፕሬዚዳንቶች፣ ሃይማኖት አባቶችና ሌሎች ባለድርሻ አካላት አሉ። የእነሱን ሀሳብ ጨምረን በምሽቱ ዜና ውጃችን ደግሞ የምናቀርብ ይሆናል። ሰለሞን አመሰግናለሁ። ሰለሞን አበጋዝ በቀጥታ መስመራችን ተገኝተ መረጃዎችን ስላጋራህን መልካም ቀን።